ጀሞውን ብዙ ነው ከሸገሯ ግዛ ከህፃኑ መንደር ገባው ጀማ ሲስቅ በሙሉ ሲላይ ናቸው ይቀላል እኛ ስንጫወት የሚከፎ ካለሸው አየ ነው እንጂ ሌላ ምን ይባላል አለ ምንድናቸው ጋር እነዚህ? ሰላም ሰላም የኪራ ፋሚሊ ቤተሰቦች እንደምናችሁ። ዛሬን ባበደ ቪዲዮዎች ተመልሰናል። እንደተለመደው ላይክ ሼር ሰብስክራይብ ማድረግ እንዳይረሳ። ቀጥታ ወደ ቪዲዮ ከመግባታችን በፊት እንግዲህ ኮሜንት ላይ በጠየቃችሁት መሰረት እዚህ ጋር እንግዲህ ምን ይላል? ሁለት ቪዲዮ ነው ዛሬ ምንሰራላችሁ። አንደኛው ስለምነግድ የሚለው አለ። እሱም በጣም በቃ ብዙ ሰው ነው የጠየቀኝ ስለምነግድ ምን እንደሚነግዱ የታወቀ ነገር የለም። እሱ በጣም ብዙ ሰው ጠይቆኛል። ሁለተኛው ደግሞ እንግዲህ አት ቤተልሔም ረ ብራዘር የአንቶኒ አዲስ ዘፈን ዱርዮ በሸገር የሚለው ሚውዚክ ስራልን ፕሊስ። ዘፈኑ ለነሊል ሮባ እና ሮባ ኢራዲስ ነው ይላል። እንግዲህ ቶሎ በል ብሮ ፕሊስ ይላል። እና እንግዲህ እነዚህ ሁለት ቪዲዮዎች ላይ ሪያክት እናደርጋለን። ቀጥታ ወደ ቪዲዮ። ዱርዮ በሸገር ይላል እንግዲህ መጀመሪያ የምንሰራበት ቪዲዮ። ዱርዮ በሸገር ጀማው ይህን ደብደብ ደምረ ነው ብለን እንደ ፍቅር የቸገረን ይወት እውነቱ ተረስቶ ፋራው። ይሄ ልጅ አወከዋ ይሄ ቀይ እንትን ያደረገው ያ በጣም ጭስ ነው። ሁለቱ በጣም እና ያዘው በለው ምናምን የሚለው ላይ እንትን ብሏል። እነዚህ እንዳለ የእነሱ ጀማ ናቸው ማለት ነው። ያበደ ጀማ ነው። ባለፈው የሰራሁት ቪዲዮ ላይ እንዳለ አሉ ይልሃል ጀማ ይላል። ደብደብ ደምረ ነው ብለን እንደ ፍቅር የቸገረን ይወት እውነቱ ተረስቶ ፋራው ዳርዳር አለ እሱ ሊነግስበት ይድረስ ሰላምታችን ላሉትን በእስር ላሉትን በስደት ወንበዴ ተብሎ ዋስትና በሌለው በተፈረደበት ያ ወንበዴም ወንበዴ እስሩን በተሰራ ሌም ሰለው እንጂ ሸገር ላይ የደለው ፍሪክ እና ፋራ ውሸትን አላቅም በሳሙዬ ፋራው አትዳፈር ገቦን ጀሞን ምንድን ያለው ሸገር ላይ የሌለው ዱርዬና ፋራ ነው። እስቲ ሸገር ላይ የደለው ፍሪክ እና ፋራ ውሸትን አላቅም በሳኑ ምዬ ፋራ ዋትዳፈር ገቦን ጀሞኑ የክፎ ዱርዬ አልዛቅም በረቱ ጀሞ ልበ ብርቱ በማሚ ለመጠየቅ ቅደል ካንገቱ መፈነዳ ፋራ ማይዳፈር ዱርዬ ወንድ ነው በማሚ ለመጣ ይቀዳል ባንገቱ። አይ ከባድ ነው አጀማመሩ ላይ ምናምን ስለመጣ በግብ ደግሞ የጀመሩት የሆነ የጋንጉን ቫይብ ምናምን አምጥተውታል። የሚገርም ነው። ፍሉ ያበደ ነው። ቢቱ አሪፍ ነው። የሆነ አሪፍ ነገር ይመስላል። እንዴ በጣም ጀሞውን ብዙ ነው ከሸገሯ ግዛ ከህፃኑ መንደር ገባው ጀማ ሲስቅ በሙሉ ሲላይ ናቸው ይቀላል እኛ ስንጫወት የሚከፎ ካለሸው አየ ነው እንጂ ሌላ ምን ይባላል አለ። ዋ እዚህ ጋር ነው ጨዋታውን ያመጣው። በቃ እኛ ስንጫወት የከፋው ሸዋዬ ነው እንጂ ምናምን መልሽ። ይህ ከባድ ነው መልሽ። ውስጥ እዚህ ጋር ተመችታኛለች አለችው አባባል ነው ጀሞውን ብዙ ነው ከሸገሯ ግዛ ከህፃኑ መንደር ገባው ጀማ ሲስቅ በሙሉ ሲላይ ናቸው ይቀላል እኛ ስንጫወት የሚከፎ ካለሸው አየ ነው እንጂ ሌላ ምን ይባላል አለች ተጋተጋ ለማንሳት ይመስል እቃን እንደነገር ንግግር አመዱ ከሩቁ ይስባል ምታደርገዋለች የዱርዮ ፍቅር ሲያስጀምራት ቁም ነገር ጨዋታ ብሎ ነቃ ነቃ አይጠፋውም እሪ ጉራ ጭዌ አርጓ ነካ ነካ ጉራተኛ አይጠፋውም ከመልክ እንደጃነ ወይ በአንድ የታ በየዋ ዱርዬ ተያዘችማ ሆይ ወያተኛ ሽዊ ላልባሳቧ መልክኛው ዱርዬ አልፍታት ከላይ ከታችና የጃ ስገብጂ አይደፈር ዝናው አይደፈር ክብር ከኛ ጋር ተጋጩ ጭራሽ ሰላም የለም ትርፉ መወጫ በር ግማሹን በእስር ግማሹን በባህር ላይፉን አከበደዋል እንዳታሰካሹ ማለት ምንድን ነው። በጣም የሚገርም ነው ምናምን በቃ ትክክለኛ እንትን ሰማው አላ የሆነ አሪፍ ነገር ሰሞ ብዬ አስባለሁ። እዚህ ጋር የልጁ ድምፁ ምናምን በቃ ታለንትድ የሆነ ልጅ ነው። ልጁ በቃ የሆነ አሪፍ ይሰራል። በግብ ደውን የመጡት ዱርዮ በሸገር ይላል
እውነት ነው ዱርዮ በሸገር በቃ አይ አቀላለጻቸው እናን ተመችቶኛል ማክሶን አርጋ ደግሞ እዚህ ጋር ይመቻቹ እና ከበደው አዲሱ እንዳታ ሰካሹ ማበረር አይ ዲፈርስ ነው አይ ዲፈር ክብር እኛ ጋር ተጋጩ ጭራሽ ሰላም ይልን ትርፉ መወጫ በር ግማሹን በስር ግማሹን በባህር ላይፉን አከበደው አዲሱ እንዳታ ሰካሹ ማበረር በሰማ ግማሹን በእስር ግማሹን በባህር ላይፉን አከበደው አዲሱ ፍንዳታ yes yes ማን አዲሱ ፍንዳታ ዋው አይ ማንን ለማለፍ ፈልጎ ነው እዚህ ጋር ማንን ማወቅን ፈልጋለህ አዲሱ ፍንዳታ ያወቃችሁ ኮሜንት አይ ሲጀመር ኮዚ ጋር ማለት ነው የሸገር ልጅ ምናምን የለም ታቂያለሽ እነሱን ለመናገር ፈልገው ነው ከነ የሸገር ልጅውን በባህር ተሰዶ ምናምን እና እሱንም ለመናገር ፈልገው ይመስለኛል መቻቸው ግን አልቀናል በስደት ነው ዱርዮ በሸገር የለም ግራብ እዚህ ጋር ማሹን በባህር ላይፉን አከበደው አዲሱ ፍንዳታ ሰካሹ ማበረ ይካነካ ነካ ደንገት በልብል ፋሮን እረዳ ይብድ ምንዳሉ በልንዳላ ፍብ ያራዳልስ በርዛ ይዚጌታ ሁሉን አገላብጦ ብዙ አስገምቶናል በእስር በስደ ብዙ አስተምሮናል የከፎ ዱር ይያንድ ቃል አይደለም ተግባሩ አንድ እንኳን እርምጃው አገር አስጨንቃል አይደለም በዘበስ ንቅ ድግት ያለ ከመሩ የገባው ሲነጋና ስሜሽ ስፖርትና ጸሎት የሚደጋግመው ግራ ያስ ከፈከፈታርጉት ይው ተመለስን የሽግር ንጉሶች መግቢያቹ ይጣፋል ከመንገድ ሲያዩ ነኩን ድመቶች ግጥሙ ምልገባ ከመጀመሪያው ጀምሮ እስካሁን ድረስ በቃ የሚገርም ነው በቃ ፋየር ነው ምንም ይሄ እምሰለቸው ነገር አይደለም በቃ እና ግጥሙም ደግሞ የሆነ ጠለቅ ያለ ነገር ይመስላል ስለሽግር ልጆች የተዘፈነ ዘፈን ነው በቃ በደንብ እየተናገረች እንደቹ ምርጥነት አሁን እዚህ ጋር ይሄ ሊገባው የሚችለው ለሽግር ልጅ ብቻ በቃ ተረዳሽ እናሳ እሱ ነው ምልሽ ይው ተመለስን የሽግር ንጉሶች መግቢያቹ ይጣፋል ከመንገድ ሲያዩን የነኩን ድመቶች አሉ ብራዘሮች ገባው ልበኛ የተረፈ የለም ታርጋለሽ ነፍሱ የተጋጨከኛ ድገም ድገም ከስር ያጎንበሰን ይሳፈ መንገድ ውራታችን ገጃ ትንሽ ካፈነከት ይኖራል መንገድ ያ ያ ጀምረነው ብለን እንደ ፍቅር የሽገርን ይወት እውነቱ ተረስቶ ፋራው ዳዳራ ለእሱ ሊነግስበት ይረሰላምታችን ላሉትን በእስላሉትን በስደት ወንበዴ ተብሎ ዋስትና በሌለው በተፈረደበት ወንበዴ መንበዴ እስሩን በተራ ለየም ሰለው እንጂ ሸገር ላይ የደለው ፍሪክና ፋራ ውሸትን አላቅም በህፃኑ ምጂ ሰማሽ ለየም ሰለው እንጂ ሸገር ላይ የደለው ፍሪክና ፋራ የተከለኛ ነገር ነው እዚህ ያለው። እኔ በደንብ በቃ ልጅ ከመጀመሪያው ለያውን ካየ ሸደላቸው እነሱ ናቸው። እኔ ዛሬ አልገቡም ማለት ፊቸሪንግ አልገቡም። ለም ሰለው እንጂ ሸገር የደሉ ፍሪክና ፋራ ውሸትን አላቅም በህፃኑ ምጂ ፋራ ወጥ ደፍር ከቆን ጀሞኑ የከፎ ድርጊ አልታገም ብረቱ ጀሞ ልብ ብርቱ በማሚ ለመጠየቅ ደከንገቱ ፋራ ማይፈነዳ ፋራ ማይደፍር ዱርየ ወንድ ነው ጀሞን ብዙ ነው ከፈረንሳይ ግዛ ከህፃኑ መንደር ያ ዶሪዮ በሸገር እንግዲህ ላል ዳኒ እንዴት ታይዋለሽ ይሄን ማለት ሬቲንግ ስንሰጠው አሁን ለዚህ ቪዲዮ እኔ ቢቱ ተመችቶኛል ግጥሙ ተመችቶኛል ፍሉ አሪፍ ነው አቀራረጻችሁ ተመችቶኛል ይሆናል ቫይቡን አምጥተውታል እና እኔ ከ10 ለዚህ ቪዲዮ 9.778 ሰጥቻለሁ ኦሆ ነው ምለው ያበደ ነው ሰንሰጫለሽ አንቺ እውነት ለምናገር ተመችቶኛል ልጁን በቃ ላረለ ድምጹ ምናምን የሌለ ነው ደስ የሚለው ግጥሙ ምናምን በቃ በጣም አሪፍ ነው ከመጀመሪያ ጀምሮ እስከ መጨረሻው ድረስ የሚገርም ነው በቃ ለዚህ ቪዲዮ ከ10 9.5 ሰጥቻለሁ ቀጥ ወደ ሁለተኛው ወደ ሁለተኛው ደግሞ ስንሄድ እንግዲህ ስለምነግድ በቃ ኮሜንቱን ያጨናነቀው ቪዲዮ ነውና እኔም እያዩ ይነበረ ምን እንደምነግዱ ምናምን እስቲ ዲቴል ምንና ይሆናል ኪኪኪኒግ ክራ ሎቪድ ሚዳ ሳሚ ኪንግ ይላል ባቲ እንደሞ በቃ ካካካ ቡ እስኩታ
ስለምነግድ ያንን ባጂ በደንብ ያቀናል ምድር ውጂ የለምኛ ማንገባ በሰፈር ስለሆነ ሁሉም ቦታ ፋፈር ባዬ ነው የጀመሩት ባዬ ስለሆነ ሁሉም ቦታ ፋፈር አንድ ፍሪክ ነበረ በሸገር ሁሉ ጊዜ ዝም ብሎ የሚናገር እንደመዱ ስንለው እንደመር እንደመዱ አለፈቀ ይመስመር አለፈቀ ይመስመር ስለሆነ እንደመር አለፈቀ ይመስመር እና ማንን ነው እስቲ እውነት ምንድናቸው ቆይ አሁን እነዚህ እኮ በስለት ምናምን ነገር ገና ሳያድጉ መማል ጀመረ ስለ እናቱ ምንድን አይ እውነት ለመናገር ግን እኔ ምንም እኔ ዳኒ ልንገርሽ የጋንግ ቫይ ምናን የላቸውም ገና ህፃኖች ናቸው በቃ ምንም ማለት ታለንትም የላቸው እና ስለ ሙዚቃ አይደለም አሁን እያወራ ነው ያለ ነው ስለ ግጥሙ ነው አንቺ ምትይው ኖ አይ ግጥሙ ምናምን ብቻ ሳይሆን አሁን ልጆቹ ፊዚካሊ ምናምን ፊዚካ ገና ማለት የሚዘፍኑት ዘፈንና የነሱ ያሉበት ሲቹዌሽን ምንም ሊገጣጠምልኝ አልቻለም ያቸው ዝም ብለሽ ነው ምረራ ፈሪህንን ወቁ መተውሩቱ ለጊዜ ከንቱ በዚህ ማላ በቃ ገባንለት ሁለቴ ተወጋ በዛ ስደት ጀለሶቹን በጣም ደነገጡ ሐሳባቸው ነበር ሊሩጡ ከኛ ጋር ጦርነት ያማራቹ እኛ ፍደፍተን እየታላቹ ተሳስተን እንኳን ተነካካ እስክትል ድረስ እንዲነው ለካ ትሯሯጣ ለጫካ ለጫካ ከዛ በስለቱ ባንልካ ምረቴ ደም ተገባኛ ጋር ደበርኩኝ በቦታ በሰዓቱ አስተንቀራኝ ሁሉ ነጥቁ ዞር ብዬ ከተማውንም ሳይ ጫካ ለጫካ ያሯሯጥ ምናል አይ ግን እኔ ተመችቶኛል በነገራችን ሌሊቱ ተመችቶኛል እነት እኔ አንቺ ሊመችሽ ይችላል እኔ ደግሞ አልተ ያ እኔ መሰኛል አሁን ይሄን ሙዚክ ሌላ ሰው ቢጮት ወይ እንደንተ እንደ ሌቭልህ እኮ ነው መልከኝ እና ደግሞ የሆነ ስሰማው ሴንስ የማይሰጥ ነገር አለ ውስጥ ስሜትን እንትን ካላለ አሁን ቅድም የሰማን የሆነ ውስጥ እንትን የሚል ነገር አለ እኔ አላቅም ግን ተመችቶኛል የራሱ እኔ ትንሽ ቅር ያለኝ በቃ እቺ በባዬ መጀመራቸው ምናምን ስለ እነዚህ አሁን ፊዚካሊ ምናምን ገና ማቹር ናቸው ሆኗል ብዬ አላስብም ከባድ ብቻ እስኪ እቺ ነገር ብቻ ናት ቅር ያለች ቀጠሩ ይለኝ ስልክ ወደላይ የማሰበው ሁሉ ጊዜ ከላይ ከብቻለሁ እኔም እንደሰላይ ብዙ ነበር የማይሆን የሚናገር አሁን ቀርቷል እዛው በሰው ሀገር አልፈልግም ወጨበሬ ሰራ መጠቻሉ ደርሶ የኔ ተራ ብዙ ነገር ያሳልፉት እኔ ሳልደነግጥ ሁሉንም በወኔ አይቻለሁ የባህሩን ጥልቀት ምወስነው ሁሉንም በፍጥነት ቢኮሳተሬ ራፐሩ ግንባር ሚፈልገው ዱርዮ በተግባር ስለምነግድ ያንን ባጂ በደንብ ያቀናል ምድር ውዬ የለም እኛ ማንገባ በሰፈር ስለሆነ ሁሉም ቦታ ኦኬ ስለምነግድ ያንን ባዬ ሁሉም ያቀናል ምድር ዱርዬ ዋ ከባድ በነገራችን በባዬ መተውቁ ወንም ሚኒንግ ደስ እሱ ስለምነግድ ነው መታወቀው በቃ ድራግ ዲለር ነኝ ምናምን እንት ነው አሁን ቦርሳቸው ነው አሁን ከትምህርት ቤት እኮ ነው አመጣጣቸው አንሳ ፈተና እየደረሰ ነው አይፈተኑም ባፈር ሲሸጡ ነበር ይሁ በኪዶ ደሞ ደስ ካሉ ተከፋፍሎ እዛው ይፈፈራል ተጨበሉ ይሄን ይመስላል ጀማውዱ ቆይ ትናገባኝ ማነው አዳኝ የሚጮሆ ሁሉም እንደገዳይ ሲነኩ ደሞ እንደተበዳይ ተሳስታችሁ ብትወጡ አንድ ቃል ህይወታችሁ ሸገር ላይ ያበቃል ሽግሴ ብትሆኑ እንቅፋት ሞታችሁ የሚሆነው ሸገር ላይ ስቅላት አልደም እዚህ ጋር እየፈረገጥኩኝ አልወድም ፍሪኮች ሲነኩኝ ተሳስታችሁም እንኳን እንዳትነካኩኝ ስለምነግድ ያንን ባጂ በደንብ ያቀናል ምድር ውጪ የለምኛ ማንገባ በሰፈር ስለሆነ ሁሉም ቦታ ባፈር ሲሸጡ ነበር ይሁ በኪሎ ጀሞ ደስ ካሉ ተከፋፍሎ እዛው ይፈፈራል ቁጭ በሉ ይሄን ይመስላል ጀማውሉ ምንድን ነው መጨረሻ ላይ ያሉት ይሄን ይመስላል ጀማውሉ ስንፈፍር ምናምን ውሏችን ይሄ ነው በቃ ያ ውሏችሁ አይነፋም በነገራችሁ ብትማሩ እኔ መክራችኋለሁ ስለማ አይ እነት ለምናገር ግን ታለንት አላችሁ በጣም ሳሚ ኪንግ የምታድጉ ልጆች ናችሁ እና እኔ መመክራችሁ አይ ግን አንተ አሁን እዚህ ጋር እነት ለምናገር ታለንት ይላችሁ እኮ ይሄ አሁን ይወል ፕራክቲስ ይፈልጋል ኖ ወይ አይደለም ግጥሙን ምናምን ልጆቹ የሚገርም ታለንት አላችሁ ግን የተጠቀሙት ቃላቶች ምናምን ያው ከነሱ ጋር ብዙ ሰው ያዩ ከነሱ ጋር ሄደን የሚለው ነገር በሌላ ቀለም ብትመጡ ደግሞ የተሻለ ሊሆን ይችላል አይ እነት ለምናገር እቻው
እቺ ባይ ፓፍ እስቲ ካስተር ስን ሰጫለሽ? እኔ እውነት ለመናገር ተመችቶኛል ትንሽ አልተመቸኝ ቪዲዮ ምናምን አንዳንድ ቃላቶች ናቸው ግን እውነት ለመናገር የሚገርም ታለንት ነው ያላቸው ለዚህ ቪዲዮ 8.5 ሰጥቻለሁ። ፍሎ አልተመቸኝም ቪዲዮ አልተመቸኝም ቪዲዮ እንዶ ማቀራረብ ትንሽ ይሻላል። ይሄ የራሴ አስተያየት ነው ወይ አይደለም? አትጋፋኝ እንዴ አይደለም ይወል እኔ ተመቸኝን ይመቸኛል አለ ካልተመቸኝ ደግሞ ግልጹ እንዴ ቢቱ ይሄ ቢተ እንዴ ተምለገባ እኮ አሁን ላንተ የተመቸ ነገር ለሌላ ሰው ላይ ይመች ይችላል አ 2 hours later ቢቱ ያው ምንም አይልም ፍሏቸው አልተመቸኝም ብዙ ግጥማቸውን ብዙ ነው ስለምነግድ ምናም አቀራረጻቸው ትንሽ ይሻላል ብቻ እኔ ከ10 ለዚህ ቪዲዮ 6 ሰጥቻለሁ። ለዛሬ ነበረን ቪዲዮ እንግዲህ ይሄንን ይመስላል በቀጣይ እስከምንገናኝ ድረስ ይመቻችሁ።